صوم لم يشر سو يتم عالم عيم متشو عالم هلو لسو شوتون بتالي يتم تكمتو تمتشتو تايكمتم تمتشتو تايتنيم تمتشتو تايولم تمتشتو تايذرم مالت صومنال አልሰማንም ትላላችሁ ጸልየናል አልሰማንም ትላላችሁ ሰግደናል አልሰማንም ትላላችሁ እጣን መስዋዕት አቅርበናል አትሰማንም ትላላችሁ ነገር ግን እኔ የምፈልገው ጾም ይሄ አይደለም እናንተን እንዳላያችሁ ያደረገኝ ኃጢያታችሁ በመሃል በኔና በእናንተ መካከል እንደ ግርግዳ ቆሞ ነው ይላል ያዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ ነው የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ እንግዲያማ አንተ የኔን ፍቅር ካፈረስክ እኔም ያንተን አካል በሞት አፈርሰዋለሁና አፈረሰው መሬት ነበርክ እንደ መሬት ፍረስ አለው አፈረሰው ማለት በጾም ከመቅሰፍት እንድናለን በጾም ከጠላት እጅ እንድናለን በጾም በሽታ ይርቅልናል በጾም በጎ ህሊና ይሰጠናል በጾም የትኛውም ሀገር ሰላም ይሆናል ሰላም ይሆናል የሀገር ሰላም ይመጣል በጾም የኃጢአት ይቅርታ እናገኛለን በጾም የተገፈፈ ጸጋ ይመለሳል እነዚህ ሁሉ ጸጋዎችን እናገኘው በጾም አማካኝነት ነው ቅዱስ አሃዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር በሐብተ ስቦ በረዴት አቅርቦ ስለሰበሰበን በቅዱስ ቤቱ እንድንኖር ስለፈቀደልን ቃሉን እንድንማርም ስለፈቀደልን ስሙ የተመሰገነ ይሁን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቅዱስ መስቀሉ ቅዱሳን መላእክት ነቢያት ሐዋርያት ሰማዕታት ደናግል መነኮሳት ቅዱሳን ሁሉ እግዚአብሔር ያከበረው ስማቸው የተመሰገነ ይሁን በረከታቸው ይደርብን የተከበራችሁ የእግዚአብሔር ቤተሰቦች ሊቃውንት ቤተክርስቲያን መምህራን ካህናት ዲያቆናት ሁላችሁ ምእመናን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ እንደምን ሰነበታችሁ እንደምን አመሻችሁ ቸሩ አምላካችን እግዚአብሔር እስከዚህ ቀን ሰዓት ስላደረሰን ስሙ ይክበር ይመስገን ሁላችሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መድኃኔዓለም አደረሳችሁ በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን እንግዲህ ትምርቱን ካቆምንበት እንቀጥላለን ማለት ነው ስለ ጾም ነው የተማማርና የነበረው የጾም መግቢያ ያደረግነው ጥጋብን ነበረ በጾሙ ጊዜ ስለ ጥጋብ አስተምራችኋለሁ አይደል ተማምረናል ዛሬ ደግሞ በመትበሉበት ጊዜ ስለ ጾም ላስተምራችሁ ነው ማለት ነው ነገሩ የተገላበጠ ይመስላል ባለፈው ስለ ጥጋብ ስንማር ጾም ነበር ደግሞ ዛሬ በሚበላበት ጊዜ ጾም ሲፈታ ጾም ልንጀምር ነው ማለት ነው ይሄን በራሱ እግዚአብሔር ባወቀ የሚያስተላልፈው መልእክት አለ ሰው ጾም ሲጨረስ ፋሲካ ሲመጣ ሁሉ ጊዜ ሊረሳው የማይገባው አንድ ነገር ሰይጣን ሁሉ ጊዜ እንዳለ ነው ማሰብ የሚገባል ቅዱስ መቃርስን ሰዎች በዓል በመጣ ጊዜ ሁለት ሶስት ጽዋ ወይን ብንጠጣ ችግር አለውን ብለው ቢጠይቁት በበዓል ቀን ሰይጣን ከሌለ ጠጡ ብሏቸው ነበር ሁሉ ጊዜም ሰይጣን አለ ማለት ነው ሁሉ ጊዜ ሰይጣን ካለ ሁልጊዜ ንቁ መሆን ይገባል ማለት ነው ሁልጊዜ መትጋት ይገባል ቅዱስ ጳውሎስ እንደተናገረ በጊዜውም ያለጊዜውም ጽና ብሎ የተናገረው እሱ ነው በጾምም በፋሲካም ተመሳሳይ ርቱ የሆነ የቀና ህይወት ሊኖረን ስለሚገባ ነው
ጥጋብ በጾም ጊዜም አይፈቀድም በፍስክ ጊዜም አይፈቀድም ልክነት መጠናዊነት በየትኛውም ጊዜ ይፈቀዳል በመጠን ኑሩ ብሎ ቅዱስ ጳውሎስ እንደነገረን በመጠን ኑሩ ብሎ እንደተነገረን ሁሉም ነገር መጠን አለው ሲጸለይ እንኳንስ ሌላው ድምጽን ያለ መጠን አውጥቶ መጸለይ እንኳን ስንፍና ነው ሁሉን ማር እንኳን ባገኘ ጊዜ በልክ ብላ ይላል ሰሎሞን ስለዚህ መልካም ነገርም እንኳን ቢሆን በመጠን ነው ዘምር በመጠን ከመእይ ዘንግው አሃው ወንድሞች እንዳይዘነጉ ስትጸልይ በመጠን ዘምር ድምጽን መጠነ ጸልይ የራሴን እየጸለይኩ ነው ብለ አጠገብ ስላለው ሰው መጨነቅ አለብህ ድምጽን ከመጠን በላይ አውጥተ አጠገብ የሚጸልየውን ሰው መረበሽ የለብህም ጋር ነገር እንበለምጣኔ ጋሩቱ መጠን የሌለው ጸሎት እሱ ጮህት ይባላል ወለጋርኒ ይተለው ዝንጋኤ ያለ መጠን መጮህ ደግሞ መርሳትን ያመጣል መዘንጋትን ያመጣል ልበቢስነትን ያመጣል ያለ መጠን መጮህ ማለት ነው ስለማ ጋርን ዝንጋኤ ይከተለዋል ስለዚህ በመጠን ጸልይ ይላሉ ድምጽ ስንጸልይ እንኳን ድምጽ ከመጠን በላይ እንዳናወጣ ማለት ነው ለምሳሌ ድምጻችን ከመጠን በላይ ብናወጣው በጣም የተማርንና ቃላትን አሳክተን የምናነብና የምንጸልይ ሰዎች ከሆን አጠገባችን ያሉ ሰዎች ወቁልኝ ነው እንዴ ይላሉ ይላል ትርጓሜው ደግሞ አንደበተ ጎልዳፋ ነገራችን ሁሉ የማይከናወንልን ጎደፍ ዳፋዎች ከሆን ደግሞ ለዚህ ውቀቱ ነው እንዴ እንዲህ አርጎ አሰምቶ የሚጸልይ ይሉናል ደግሞ ማለት ነው ለዚህ ንባቡ ነው እንዴ ስሙልኝ የሚል ነውሬን ስሙልኝ ነው ይላሉ በሁለት ምክንያት ከመጠን በላይ ድምጽ አውጥቶ መጸለይ እንኳን ተገቢ አይደለም ማለት ለሁሉም መጠን ልክና መጠን አለው እና ጥጋብ ክፉ ነው ስለዚህ በጾማችንም ጊዜ በልክ መኖር አለብን ማለት ነው እንዲያ ከሆን ስለ ጾም ስንናገር ጾም ምንድን ነው ከሚል እንጀምራለን ጾም ምንድን ነው የጾም ዘይቤያዊ ፍቹ ይኖራል እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብሲ እመብል በጊዜ ውቅ በውስተ ህግ ይላል ፍትሐ ነገሥት አንቀጽ 15 ላይ 318 ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው ጾም ማለት በህግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል ዝም ብሎ ጊዜ አይደለም በህግ በታወቀ ጊዜ ለሁሉም ጊዜ አለው ለምሳሌ ለጾመ ነቢያት አለው እስከ 9 ሰዓት ነው ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው ጾመ ማብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል 40 ቀን እስከ 11 ሰዓት ይጾማል ሰሙነ ህማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል አርብ ረቡዕ ወይም ጾመ ድህነት ይባላል እነዚህ ደግሞ እስከ 9 ሰዓት ይጾማሉ ምክንያት አላቸው እነሱ እናመጣቸዋለን በጊዜው ጾመ ነነዌ እስከ 9 ሰዓት ነው ጾመ ፍልሰታ እስከ 9 ሰዓት ይጾማሉ ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው ይሄንን ካቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም ቢታመምም አራስ ቢሆንም እንኳን ምን አይነት ሰው ነው ይሄን ጾም መሻር የሚችለው ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ይሄንን ጾም ሊሽር ይችላል ያውም በኋላ ሲድን ቀኖና ይሰጣዋል ያም እንኳን ቢሆን ማለት ነው ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጣዋል ማለት ነው ስለዚህ ጾም ማለት ተከልኦተ ብሲ እመብል በጊዜ እውቅ በውስተ ህግ ጾም ማለት በህግ በታዘዘ ትዛዝ በታወቀ ጊዜ የሰው ከመብል መከልከል ነው እንዘ ኢትዘዝ ለዘሐገጎ
ህጉን ለሰራው ለእግዚአብሔር በመታዘዝ የሰው ከመብል መከልከል ጾም ይባላል እንዘይት እዝዝ ለዘሐገጎ ህጉን ለሰራው ለእግዚአብሔር እየታዘዙ ከመብል መከልከል እሱ ምን ይባላል ጾም ይባላል ማለት ነው ለምን እንደው እንዲህ ያለው ለስርየተ ኃጢአት ለኃጢአት ስርየትን ያገኝ ዘንድ ወለብዛ ሴት ብዙ ደስታንም ተመልከቱ ያገኝ ዘንድ ፈቂዶ ይካሁ ከመ ያድክም ኃይለ ፍትወት የፍትወት ኃይል ይደክም ዘንድ ድል ይነሳ ዘንድ ተመልከቱ የፍትወት ኃይል ድል ትነሳ ዘንድ ደመ ነፍስ ለሕያዊት ነፍስ ትገዛ ዘንድ የሰው ልጅ ከመብል ሲከለከል ጾም ይባላል ተመልከቱ ሰው ሲጾም እነዚህን አሁን ያልናቸውን ነገሮች ነው የሚያገኛቸው ምንድነው የሚያገኘው ሲባል ስርየተ ኃጢአት ያገኛል የኃጢአት ይቅርታን ያገኛል ሰው ሲጾም ማለት ነው የኃጢአት ይቅርታን ያገኛል ለምሳሌ ተመልከቱ ቅዱስ ዳዊት የኃጢአት ይቅርታን ያገኘው በጾም ነው ከመብል ተከልክሎ በገዛ እንባው ያበቀለው ሰርዶ ተብትቦ እስከሚይዘው ድረስ ከመሬት ላይ ወድቆ የጸለየበት ያንን ሰርዶ ጋሻ ጃግሬዎቹ መተው ሰርዶውን ቆርጠው እስከሚያወጡት ድረስ እያለቀሰ ቅዱስ ዳዊት ቢጾም የኃጢአት ይቅርታን ሰጥቶታል እግዚአብሔር መንግስቱን መልሶለታል በምኑ በጾሙ ምክንያት ማለት ነው ስለዚህ ጾም የኃጢአት ይቅርታልና ስርየትን ያሰጣል ሁላችሁ እንደምታውቁት ታሪኩን ለመድገም አይደለም የኃጢአት ይቅርታ የሚገኘው በጾም እንደሆነ የነነው የሰዎች በቂ ማስረጃ ነው ጠቅላላ በሀገሪቱ ላይ የታዘዘው እዳ ወይም መቅሰፍት የተመለሰው በጾም ምክንያት ነው ይቅርታ አገኙ ከልሂቅ እስከ ደቂቅ ከመኝታ ተከልክለው ጥጃ ከላም እንዳይጠባ እንኳን ከልክለው ህፃን ልጅ የእናቱን ጡት እንዳይጠባ ከልክለው ቢጾሙ በሀገሪቱ ላይ ታዝዞ የነበረው መቅሰፍት ምን አገኘ? ይቅርታን አገኙ። ስርየትን ሰጣቸው እግዚአብሔር። እንደውም እኮ እግዚአብሔር ለነነዌ ሰዎች ያስነገረው ምንድን ነበር? እስከ ነሰሉ ስለት ትትገፈታ አባይ ነነዌ አባይ ሀገር ታላቂቱ ሀገር ነነዌ በሶስት ቀን ትገለበጣለች ብሎ አዋጅ አስነገረ። እነዚህ ሰዎች ሲጾሙ የኃጢአት ይቅርታን ሰጥቶ እግዚአብሔር በእነሱ ላይ የላከው እሳት ዛፍ ላይ ወጥቶ ፍርዱ እንዳይታጎል ከዛፉ ላይ አርፎ ከዛፉ ጥቂት በልቶ ከመሬቱ በልቶ ጥቂት ተመልሷል ሰዎችን አገሪቱን ሳያቃጥል ማለት ነው። ስለዚህ ጾም የኃጢአት ይቅርታ ምንጭ ነው። ቅዱስ ባስልዮስ ዘቂሳርያ አንድን ሰው ለጠንቋ የተገዛን ሰው በንስሐ ስርየት ያሰጠው 40 ቀን አጽሞ ነው። 40 ቀን አጽሞ ፍጹም ይቅርታ ያሰጠው። እንግዲህ በባለፈው በንስሐ ትምርታችን ተርኬ ነግሬያችኋለሁ። በብዙ በሌላ መምራንም በሌሎች መምራን በሌላ መድረክ ተምራችሁት ይሆናል። ሰውየው እንግዲህ ያንድ ባሪያ ሆኖ ካንድ ቤተ መንግስት ገብቶ የንጉሱን ልጅ በመኞት ይመኛታል። እንደማይሳካለት አወቀ። የንጉስ ልጅ ለእልትናት በቤተ መንግስት ለባርነት ተቀጥሮ ያለ ሰው የንጉስ ልጅ እንዲያገባ አይፈቀድለትም። ስለዚህ እሱ ካንድ ጣዖት አምላኪ ሄዶ የንጉስ ልጅ ወድጄ ተቸግር ያለው ምን ላድርግ ብሎ ያማክረዋል። ሂድና እግዚአብሔርን ክጅ አለው ብለ ደብዳቤ ጽፈ ሰይጣንን አመልካለሁ እግዚአብሔርን ክጅ አለው ብለ ጽፈ ወደ ምዕራብ ዙረ ከመቃብር አረሚ ወይም ከማያምን ሰው መቃብር ሄደ ቆም አለ። ጥቁር ሰው መጥቶ ይቀበልሃል አለ። ከዚያ ወላ ያንን ጽፎ ክዶ ከመቃብር አረሚ ሄዶ ያን ደብዳቤ ይዞ ቆመ። ያንን ሰውም ጥቁር ሰው መጥቶ ተቀበለው። ሰይጣን በጥቁር ሰው አምሳል ይገለጣል። እንግዲህ ጥቁር ሰው በያችሁ ቁጥር ደግሞ ሰይጣን ነው እንዳትሉሽ። በቀይ ሰው አምሳልም ሰይጣን ይገለጣል። ምንም በቀይ ሰው አምሳል ብቻ አይደለም በመነኩሴ አምሳል ይመጣል እሱ። ምን አረበዚ ያደነቀ እስመለሊሁ ሰይጣን ይትመሰል በመላከ ብርሃን ሰይጣን በብርሃን መላክም ይመሰላል ብሎ ቅዱስ ጳውሎስ ነግሮን በሚካኤልም ተመስሎ ይመጣ ይችላል።
የመስቀሉን ብርሃነ መስቀሉን ወይም በትረ መስቀሉን አይዘውም እንጂ የሚካኤልን አክሊል አስመስሉ የሚካኤልን ክንፍ አስመስሉ ይመጣል ሰይጣን ችግር የለበትም ባይታውም ይመስላል እሱ እግዚአብሔርንም ይመስላልው ቢል ምን ያቅተዋል እሱ ይመስላል ይላል ይመስላል እግዚአብሔር ነኝም ይላል ክርስቶስን ተመስሎ እንደሚመጣ ተጽፏል ስለዚህ ተቀበለው ከዚህ በኋላ ያ ሰይጣን በዚያች ሴት ልብ የዚያን ሰውዬ የዚያን ባሪያ ፍቅር በልቡናው አሳደረበት ሲገባ ደረቱን ሲወጣ ባቱን እየተመለከተች በሐጸ ዝሙት ተነደፈች በዝሙት ቀስት ተወጋች ይላል ከዚህ በኋላ ዘለሽ ወደቂበት አሰኛት እሱን ፈጽማ ወደደችው ይሄ ልጅ ካላጋባችሁኝ ታንቄ ሞታለሁ አለች አጋባት ማለት በኋላ እሷ ክርስቲያን ስለሆነች አንተ ሰው ቤተክርስቲያንን ሂድ ሌላ ጊዜ እንሄዳለን እንቁረብ ሌላ ጊዜ እንቆርባለን ይላል ያስቸግራታል ሲያስቸግራት ምንድነው ብላ አስጨንቃ ያዘችው የትዳር ትርጉሙ ከእግዚአብሔር ጋር መኖር ነው ከዚያው ጭምን ታረግልኛል አለችው አይ በነጻ ያገኘውሽ መስሎሻል እንዲህ አድርጌ እኮ በጥንቆላ ነው ያገኘውሽ ላታ ነው አዎ እንግዲያማ ባስሊዮስ የሚባል ታላቅ መምህር አለ አይደል ከሱ ኒድ እኒድ ሄደ ከዚህ በኋላ ምን አደረገ ጉድ ከተልቅ ጉድጓድ ከተልቅ ገደል ውስጥ ቀስ አድርጎ እዚያች ምታመጣልኝ ቃል ለሂድ ማውረድ ብሎ በመሰላል አውርዶ መሰላሉን አነሳ እና 40 ቀን ገደል ውስጥ ጣለ ትንሽ ትንሽ የሚበላት ነገር በሰርክ በሰርክ በዚህ ሰዓት እየሰጠ ማለት ምን አደረገ ሲዋላ ሲጾም በ12ኛው ቀን ሲሄድ አጋንንት ትድ እየደበደቡኝ ነው እንዴቱን አደርክ ሰነበትክ ሲለው አይ በከላይ ሆኖ በድንጋይ እየደበደቡኝ ነው እንደገና ደግሞ በሌላኛው ጊዜ ሲሄድ አሁንሳ አሁን እንኳን ራቅ ብዬ ድምጻቸውን ሰማለሁ እንደገና ደግሞ በሌላ ጊዜ ሲሄድ አሁንሳ ሲለው አይ አሁንስ አንተ ታግለህ ስትጥላቸው ይታዩኛል ከዛው አለ መጀመሪያ በሌላኛው ቀን ሲሄድ ራቅ ብለው ሲሰድቡኝ ሰማቸዋለሁ ድምጻቸውን ብቻ መጨረሻ ላይ አንተ ትግለህ ስትጥላቸው አይ ከዛው አለ ድምጻቸው ሁሉ ጠፋ ከዚህ በኋላ ህዝቡን ሰብስቦ ሰውየውን 40 ቀን ካጾመ በኋላ ቅዱስ ባስሊዮስ ከቤተ ክርስቲያን ህዝቡን ሰብስቦ አንድ ወንድማችን በኃጢያት ተይዞ የዲያብሎስ እድል ፈንታ ሆኗልና ምህላን ያዝብሮ 400 ግዚኦታ አድርሶ ሲጨርስ ከህዝቡ እንደተሰበሰበ ያ ሰይጣን ምን አደረገ መሰላችሁ ባስሊዮስ አትዘብዝበኝ አትጨቅጭቀኝ ሱል ደብዳቤው ብሎ ሰይጣንን ክጀዋለው ሰይጣንን አመልካዋለው ክርስቶስን ክጀዋለው ብሎ የፈረመበትን ደብዳቤ ሰይጣን ራሱ አምጥቶ ከህዝብ ማህል ጣለለት ከዚህ በኋላ ለዚያ ሰው ስርየት አሰጥቶ ደብዳቤውን ደምስሶ ቅዱስ ባስሊዮስ ቅዱስ ስጋውን ክቡር ደሙን ለዚያ ሰው ሰጠው ማለት ነው በ40 ቀን ጾም ነው ስርየት ያሰጠው ማለት ነው እና ጾም የኃጢያትን እዳ ይፍቃል መቅሰፍትን በኃጢያታችን ምክንያት ሊበጣብን ሊታዘዝ የነበረውን መቅሰፍት ያርቃል ከያለ ጊዜያችን ከመቀሰፍ ይሰውራል ማለት ነው ቅስፈትን ያርቃል የኃጢአት ይቅርታን ያሰጣል የኃጢአታችን ይቅር ሲባል የኃጢአት ስርየት ጥቅሙ ምንድነው ስትሉ ከእግዚአብሔር ጋር ማኖር ነው እግዚአብሔር ባህሪው ንጹህ ስለሆነ በረከሰ ቦታና በረከሰ ሰውነት አድሮ አይኖርም በረከሰ ቦታና በረከሰ ሰውነት አድሮ ስለማይኖር ኃጢአት ባለበት እግዚአብሔር የለም ስለዚህ ኃጢአታችን ሲፋቅ የምናገኘው ትልቁ ጸጋ ማለት ነው እግዚአብሔርን ራሱ ነው እግዚአብሔር ያን ጊዜ መጥቶ ይዋሃዳናል ማለት እግዚአብሔር ከሰው ጋር እንዳይኖር የሚያደርገው ምንድነው ካላችሁኝ ኃጢአት ትንቢተ ኢሳይያስ ምዕራፍ 55 ላይ ሲናገር እናንተ የእስራኤል ሰዎች ጾመናል አልሰማህንም ትላላችሁ ጸልየናል አልሰማህንም ትላላችሁ ሰግደናል አልሰማህንም ትላላችሁ እጣን መስዋዕት አቅርበናል አትሰማንም ትላላችሁ ነገር ግን እኔ የምፈልገው ጾም ይሄ አይደለም እናንተን እንዳላያችሁ ያደረገኝ ኃጢያታችሁ በመሃል በኔና በእናንተ መካከል እንደ ግርግዳ ቆሞ ነው ይላል ትንቢተ ኤርምያስ ምዕራፍ 3 ላይ ሲናገር እናታችሁን ያሰናበትኩበት የፍች ደብዳቤ ወዴት አለ ይላል እናታችሁን የፈታውበት እናታችሁ ሚላቸው ለቤተ እስራኤል መቅደስን ኦሪትን ነው ለኛ ቤተ ክርስቲያንን ነው እናታችሁን የፈታውበት የፍች ደብዳቤ ወዴት ነው እናንተስ ልጆቼ እኔስ አባታችሁ አይደላችሁምን ነገር ግን
ኃጢአታችሁ ከእናንተ ጋር እንዳልኖር መሃል ላይ እንደ ግርግዳ ተጋረደብኝ ይላል። ያንን የኃጢአት ግርግዳ የኃጢአት ግንብ የሚያፈርሰው ስርየተ ኃጢአት ነው። ስርየተ ኃጢአትን የሚያሰጣው አንዱ ማን ነው? ጾም ነው። ስለዚህ ሰው ሲጾም የኃጢአት ይቅርታ ያገኛል። የኃጢአት ይቅርታ ሲሰጥ ሊያጥር የነበረ የህዝድ እድሜ ሊፈርስ የነበረ ሀገር ይታነጻል። ሊያጥር የነበረ እድሜ ይቀጠላል። የተለየን እግዚአብሔር ከኛ ጋር ይሆናል። ጸጋ እግዚአብሔርም ይታዘዛል። ስንጾም ስርየት እናገኛለን። ስርየት ስናገኝ እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ሲሆን ከሀገርም ከህዝብም ርቆ የነበረ ረዴት ይመጣል። ዝናብ በጊዜው ይመጣል። ደመናት በጊዜው ይመላለሳሉ። ነፋሳት በጊዜያቸው ይነፍሳሉ። ቀላያትም በጊዜያቸው ይፈሳሉ። ምድርም የዘሩባትን ታበቅላለች። ሰማይም ዝናም ለክረምት ጠል ለመከር ይሰጣል ማለት ነው። የተባረኩ ልጆች ይወለዳሉ። ትውልድ ይባረካል። የኃጢአት ስርየት የሚገኘው አንዱ በጾም ነው። ስለዚህ ስርየተ ኃጢአት ለማግኘት አይነተኛው መድኃኒት ጾም ነው ማለት ነው። ጾመን የኃጢአት ይቅርታ እንድናገኝ አምላክ ቅዱሳን ይርዳን። ጾም ምን እንደሆነ እያያችሁ ነው። ሁለተኛው ተመልከቱ፣ ብዛ ሐሴትን ደስታን ይሰጣል። ጾም ደስታን ያጎናጽፋል፣ ሐሴትን ይሰጣል ማለት ነው። መብል ሐዘንን ትካዝን ያበዛል። ለምን ሲባል መብል ባለበት ፈትዮ አለ። ባለፈው እንደተነጋገር ነው እንጨት በጨመርን ቁጥር እሳት እንደሚነደው መብል በጨመርን ቁጥር ፍትወት በሰውነት ይቀሰቀሳል፣ ይሰለጥናል ማለት ነው። ስለዚህ ያን ጊዜ ደግሞ ፍትወት ሲያድርብን ትካዜ ያድርብናል፣ ሐዘን ይሰለጥናል፣ ጸጋን እናጣለን ማለት ነው። ጸጋን ስናጣ ሐዘን ይከተላል። ወደ አዳምና ወደ ሔዋን ተመልሳችሁ፣ አዳምና ሔዋን ባልበሉበት ወቅት ደስተኞች ነበሩ። ሲበሉ ጸጋቸው ተገፈፈ። ያልተፈቀደላቸውን ጾምን ሲሽሩ ማለት ነው። ጾምን ሲሽሩ አባቶቻችን በለስን በብዙ ጎዳና ነው የተረጎሟት። ሔዋንና አዳም ቆርጠው የበሏት በለስ እውቀት ተብላ ትተረጎማለች፣ ሕግ ተብላ ትተረጎማለች፣ ፍቅር ተብላ ትተረጎማለች፣ ጾም ተብላ ትተረጎማለች። እነዚህ ሁሉ ነገሮች ነው በለስ ተብለው የሚተረጎሙ። ስለዚህ ምንድነው ሲባል እነሱ ሳይበሉ ደስተኞች ነበሩ። ያልተፈቀደላቸውን ሲበሉ ግን ጸጋቸው ተገፈፈና ሐዘንተኞች ሆኑ። ስለዚህ ሰው በለስን መሻር፣ አዳምና ሔዋን በለስን በሉ ማለት ሰው ጾምን ሻረ ማለት ነው። ሰው ጾምን ሻረ። በለስ ለአዳም የተሰጠችው በጾምነት ነው። ጾም ናት ያች። ስለዚህ ያቺ ጾም ስትሻር ጸጋ ተገፈፈ። ጸጋ ሲገፈፍ ሐዘን ሰለጠነ ማለት ነው። ስለዚህ ለሔዋን በሕማም ለዲ ወወሊደኪ ይኩን ምግባይኪ ኀበ ምትኪ ተባለ። በሕማም በጭንቅ ውለጅ ተባለች። ፈቃድሽም ወደ ባልሽ ይሁን። አዳምም ጥረህ ግረህ ብላ ልፋት፣ ድካም፣ ስራህ፣ ፍትወት፣ ደዌ፣ እንዲህ ያለው ነገር ሁሉ የሚሰለጥነው ጾምን በመሻር ነው። ደዌ ደግሞ የሚርቀው በአንጻሩ ውጣ ውረድ የሚርቀው ምንም የማያተርፉበት ድካም የሚርቀው ትንሽ ሰርቶ ብዙ በረከት ማግኘት የሚመጣው ከጾም የተነሳ ነው። ስለዚህ ጾም የደስታ ምንጭ ሲሆን መብል ደግሞ የሐዘንና የትካዜ ምንጭ ነው። በረከትን ይገፋል ማለት ነው። በረከትን ከእኛ ጋር አጽንቶ የሚያኖረው ጾም ነው። ሰው በጾመ ቁጥር በረከት እየተጨመረለት ኃይል እየተጨመረለት ይሄዳል ማለት ነው። ኃይል ሰው ሲበላ ደግሞ ድካም እየተጨመረበት ይመጣል። ልክ ተመልከቱ፣ ስጋን የሚያቆመው መብል እንደሆነ ነፍስን የሚያቆማት ጾም ነው ማለት ነው። ሰው ሳይበላ ሰባት ቀን ቢቆም እንደሚደክመው ሁሉ ሰው ሳይጾም ደግሞ ብዙ ዘመናትን ባሳለፈ መጠን ነፍሱ እየደከመች ትሄዳለች ማለት ነው። ጾም የሚፈውሰው የነፍስን ቁስል ነው። ነፍስ ስትፈወስ ደግሞ ስጋ ይፈወሳል ማለት ነው። የስጋ ፈውስ አረቦኑ የነፍስ ፈውስ ነው ይላሉ ሊቃውንቱ። አረቦኑ ምን ማለት ነው? ሰው ከጾም ከስጋ ፈውስ በፊት የነፍስ ፈውስ ይቀድማል ማለት ነው። የነፍስ ፈውስ ይቀድማል። ስለዚህ ነበረ ጌታችን ኢየሱስ ክርስቶስ የታመሙ ሰዎችን ሲፈውስ ምንድን ነበር የሚለው? ኃጢአት ተሰረየችልህ ነበር የሚለው። ኃጢአት ተሰረ፣ አንተ እገሌ ጆሮህ ድኗል፣ አፍህ ድኗል፣ ወገብህ ድኗል፣ እግርህ ድኗል ሳይሆን የሚለው እጅህ ድኗል ሳይሆን የሚለው ኃጢአት ተሰረየችልህ። ኃጢአት ተሰረየችልህ የሚለው ለምንድን ነው? የኃጢአት ይቅርታን ሲሰጠው ደዌውንም ይፈውሰዋል ማለት ነው።
دوياون ميفوق سؤال سنجد تبركتو صوم تفوق قسل نفس يالو قدس يارد لزيمة صوم يا نفس قسل تفوق سؤال لتشلن نفس سيفوق يسقى بشتا ميركال يسقى دويا ميركال سنجد دستاني ساتن نامالتنا يتقفف سأقاي ملسال سأقاني ميملسو صومنو سأقاني ميقفو دمو مبلنو سنجد صوم يدستا منشنو مبل دقمو يهازن منشنو أدم كفلا جمرو هازن متأبد لمن ستبالو فتوتات كويات هات أوركوساتن سفسو أريد فترة مرعف صوت كتر عسرة سفات تناقر إشوه النامي كلا يبك ألبه بلوتال مدر بانتا مكنيات إشوه النامي كلا تابك ألبه تملكتو مدر بانتا مكنيات إشوه النامي كلا تابك ألبه على مدنو هلت نقرن مترقومو سواس تكر بالو عندنا بقومو مدر مدر بقومو مدر هلتنيا سقا سوستنيا هلينا إنه سوستنا عشو مدر تابلو يتطرو عدام هوي يالتفاق قدلين زاف سلاف الله انجري تملكتو مدر إشوه تابك ألبه بلس لنيا مندر ناتنا يالكوا عشو كدم صوام نات بيات شوالو لعدام اكزاهر بلس نيس عمو يسطو بس عم ناتنو عطم لاسيلو صوام نيس الرالتنو سلازي صوام ما شاية تسطنو ستلو صوام تفترو عوين ناتنو سنفتر يتسطنو سو بموانا اتشن كتسطن سقاو چاندو صومنو لما جمرياو فطور لما جمرياو سو ما جمرياك زيابير يسطو صوم سلونن يما جمرياو حافتا اتشن مبلاي رلن يما جمرياو حافتا اتشن صومنو سلازي عدام يما جمرياو حقو صومنو سيق نگر جين سيبا لامن عالو زيابير بانتالاي مدر اشوه تابك لب لمن صوم سلا قدف سلازي سو صوم سيشير مني باك لبتال مدر اشوه تابك لب تابك لبتالت من عيلة شو عندنا مدر باكو ما اشوه تابك لبتالت هول كيزي لمي بلا سو وداجو اتشو اشوه يوانو ببتال يتسامار رابت ميدا هلو اشوه يوانو ببتال بياستدادر امي كبلو يلم امي قزالة تاقين بياقبات دارو يبتن ببتال ينقال بينقر جنزو يبركت ايبركت اللتم زمدوچو طلات يونال وداجوچو يكدوتال عالم بمولو شو يملاو دوي يونبتال منجتا هولو شو يونال بيتو شو يونال هاجر هولو لسو يما يمچ يونال مدير شو تونب مالت يايهو يسمعو يرغتكو يچبتكو هولو ايمچي مالتم صوم لميشرسو يتم عالم ايمچو عالم هولو لسو شو تونبتال يتم تكمتو تمچتوت ايكمتم تمچتوت ايتنيام تمچتوت ايولم تمچتوت ايادرم مالت سلازي ينكا هولو شو يميونبت يتم ميدو تسدو ميمطا مالت سلازي مدر شو تابقلب مالت مريت اتمچي مالت ايهو لادامنا للجوچو زاري مريت ماتمچو نالج زاري جيتاچي يسوع كريستوس متو تولدو كباركات ودي گن مدر لبركات ادرگولنال يان شو نقرو مالت هولتنيا دمو مدر شو تابقلب يتبالا سقا بشتا يابك لبه مانت بشتا يابك لبه لما جمّر ياجزي دوية وده مدر يمتاو بمن مكنياتنا وكالاتشوين صوم بمشار بشتا نوده زي هالم يمتاو من دنو كالاتشوين صوم مشار بلسن مبلاتن صوم سنشير دوية وزي دوده زي هالم متاو آهون ساين سوچم سمتوالال سمتاچوالال سو بيانس سكسن سات مزو مال لبت فلوان صوم هو لكانسر مداريت عينته ينفوسن سمتاچو ندونه يدوناي كيموچن تايقواچو مالت يميصومو سوچ ز كميصومو سوچ سنت پرسنتو اندالاچو علا تنهوت پرسنتو نرسچو علا وري سمچ سلونه مالنا حكيم سلالو كفتهنيا ككانسر طينا يهونو سوچ صومنيا سوچ ناتچو سلازي ميبلس اهون كوليسترول ميبال بشتا تاوقالاچو ادل مندو ميامطاو سوت مبلات كون 24 ساعات مبلات مالت سلازي صوم تناني يسطال يتينا منچ نو اهوني ود نفسو سانهير نو ود منجس سماات منا منسون توتنا بمدر تنهنيا هونو لمنور براسو صوم نو مبل نو بشتان يامطابن منت ياندندون مبل تملكتو ياندندون دو يميكسكسو مند نو بشتان قوي حاكمو مجمريا حكمنا سيجمر مند نو ميلو بشتاو سينسا يكسكسبن مغب اطنت كازيا تتقوت بارلم ميلون دي مجمريا ميلوكو مالت مكنيا لبشتا چقوارامونيال كار
በምን እንደተነሳበት አስተውሳለ ሲነሳ ይበላው ምግብ ምን ነበር ነው የሚለው ማለት የምግብ የበሽታችን ሁሉ ምንጭ ነው ስኳር ቢያበዛ ሰው ምን ይሆናል አንዱን ይሆናል ምን አውቃለሁ አንዱን ያበዛ ምን ይሆናል አንዱን ይሆናል ሐኪም እንደሚያውቀው ማለት ስለዚህ መብል የደውዬ ምንጭ ነው የደውዬ ምንጭ ነው ጾም ደግሞ የጤንነት ምንጭ ነው ስለዚህ አባታችን አዳም በሽታ ይሰልጥንብ ተባለ ኤውራስ ፍልጠት ሆድ ቁርጠት በበሽታ ምክንያት የመጣ ነው ማለት በጾም መሻር ምክንያት የመጣ ነው ሌላው ደግሞ ምንድነው ፍቶታት እኩያት ሐጣው እርኩሳት ይሰልጥኑብ ማለት ነው እሾ ይብቀልብ የተባለ ሶስተኛው ጾምን በመሻር ያበቀል ነው ሾ ምንድነው አንደኛው ተመልከቱ ምን ሆነ ደው የሆነ ማለት ነው እንደገና ደግሞ በሚድር ላይ ስደተኛ መሆን ይሄንም ጾም መሻር ያመጣው ነው ሶስተኛው ደግሞ የህሊና መታወክን የሚያመጣው መብል ነው ጾመኛ ሰው እርቱ ህሊና ነው ያለው እዩት ባብይ ጾም የሚኖራችሁን ህሊና እና በባለ 50 ውስጥ ያላችሁን ህሊና መርምሩት ራሳችሁ ማለት ባብይ ጾም ጸጥ ያለ የተሰበሰበ ህሊና ነው የሚኖር ብዙ ጊዜ አይታችሁ ከሆነ ሰው ምን ይላል ባብይ ጾም ነው ጉባኤ ማዘጋጀት ይላል ለምሳሌ ሰው ሰበካ ጉባኤውን ሲሰሙት ማለት ለምን ሲባል የዚያን ጊዜ የሰው ህሊና ይከተታል መብላያችሁ በታይ ነው በእውነቱ ማለት ይሰጥማል ሊቆም እንደተናገረው ሆድ መርከብ ነው ተባብለን ይል እንዴ ሆድ መርከብ ነው መርከብ ያለ ልክ ሲጫን ተሳፋሪዎቹ እንደሚሰጥሙት ሰው ያለ ልክ ሲበላ በጎ ህቅድና በጎ ህሊና ሁሉ ይሰጥማል ማለት ይሰጥማል ስለዚህ ቀሊለ ህሊና ይኖርናል ማለት ትጋት ይሰጠናል የትጋት ምንጭ ጾም ነው ስጋው ለጸዋሚ እይት ከሃሎ ከመይኑም ኩላ ሌሊተ ፊሊክስዩስ የሚናገረው የጾመኛ ሰው ሰውነት ሌሊቱን ሙሉ ተኝታ ማደር አትችልም ነው የሚለው ማለት ጾመኛ ሰው ትጋት ይሰጠዋል ከደውም ይድናል ርቱ ህሊና ይኖረዋል ማለት የሚበጻበጽ በውሳኔ የተከፈለ ልብ ያለው ይሄ ልክስክስክስ ያለ ህሊና የሚኖረን በላተኞች ከመሆናችን የተነሳ ነው ማለት በላተኞች ከመሆናችን የተነሳ ነው ስለዚህ ርቱ ህሊና ይሰጠናል ፍቶት አይሰለጥንብንም ክፉ ህሊና አይሰለጥንብንም አድመኝነት አይሰለጥንብንም ሰውን መደባደብ ትኩሳት የሆነ ነገር ሁሉ ለቁጣ መቸኮል ሁሉ አይሰለጥንብን ማለት ራስን የመግዛት ምንጩ ጾም ነው ማለት ራስን የመግዛት ምንጩ ጾም ነው እንግዲህ እነዚህ ሁሉ ነገሮች ፍቶታት እኳያት ሐጣው እርኩሳት ክፉ ህሊና በጾም ይርቃል ክፉ ህሊና በጾም ይርቃል ልክ ተመልከቱ አላችሁ የላችሁ እግዚአብሔር ከሁላችን ጋር ይሁን አሁን እዚያ አካባቢ የተቋተ ውሃ ቢኖር እዚ ላይ የሚራቡ ተሐዋሳያን ይኖራሉ ያንን ውሃ ስንጠርገው ግን ተመልከቱ እነዚያ ተሐዋሳያን ሁሉ ምን ይላሉ ይርቃሉ ማለት ነው ለምሳሌ የወባትን እዚ ላይ እንዳይረባ ይራባ ይላሉ ሐኪሞች በአካባቢ የተቋተ ውሃ እንዳይኖር ጥረጉ ይላል ይሄ ሳይንሳው ያድርገውት ነው በእኛም በቤተክርስቲያን ኦሪት ዘፍጥረት ላይ ያለኮ ነው እግዚአብሔር መሬት ጥሩ ዘር እንድታበቅል ከማድረጉ አስቀድሞ ምንድነው ያለ በመሬት ላይ የተኛውን ውሃ ሰበሰበው ነው የሚለው መሬትን ጠፈፍ አደረቀት ስለዚህ ተሐዋሳያን ውሃውን ስናነሳው እንደሚርቁ ስንጾም አጋንንት ይርቃሉ አጋንንት ይርቃሉ ክፉ ህሊና ይርቃል ፍቶት ይቀነሳል ስጋችን መገራት ይችላል ማለት ነው ገሪር ይሰጠናል አሁን ተመልከቱ ጾም በስጋ ሲገራ ህሊና ለልብ ይገዛል ልብ ደግሞ ለእግዚአብሔር ይገዛል ተመልከቱ አሁን በቤተ ክርስቲያናችን ስርዓት የመጀመሪያው ባብይ ጾም የመጀመሪያው እሁድ ተቀነዩ ይባላል ቅዱስ ያሬድ ነው ስም ያወጣለት ተቀነዩ ለእግዚአብሔር በፍርሃት ወታሐሰዩ ለቱ በረአድ የሚለውን የማህሌት ባለሙያዎች የድጓ መምህራን በጾመ ድጓቸው ይህንን ያንቆረቁሩታል የመጀመሪያው ጾም መግቢያ ምን ይባል ተቀነዩ እንግዲህ ለእግዚአብሔር ተገዙ ይላል ለምንድን ነው የመጀመሪያው እሁድ ተገዙ የተባለ ተቀነዩ ተብሎ የተነገረ አከለከሉ መዋይል አከለከሙ መዋይል ዘሐለፈ ዘተቀነይክሙ ለግዕዘ ስጋክሙ ለስጋ ፈቃዳችሁ የተገዛችሁበት ጊዜ ይበቃል ይላል ቅዱስ ያሬድ ለስጋ ፈቃዳችሁ የተገዛችሁበት ጊዜ ይበቃል አሁን ለእግዚአብሔር በፍራት ተገዙ ለምንድን ነው ጾም ሲመጣ ለእግዚአብሔር ተገዙ የሚባለው ለእግዚአብሔር መገዛት ማለት እግዚአብሔርን በልብ ማምለክ ልብን ለእግዚአብሔር ማስረከብ ነው ልብ ብላችሁ ስሙ ልብን ለእግዚአብሔር ማስገዛት ማስረከብ ለእግዚአብሔር መገዛት ከሆነ ልብ ለእግዚአብሔር መገዛት የሚችለው ምን ሲገዛ ነው ሲባል ስጋ ለነፍስ ሲገዛ ነው
سجا لنفس مجزات ميشيلو منو سيس ومنو اياتو جري ريجن يالمن سجا مكوتات ريميشالو بس ومنو بونت مانت سجا مكوتات ريميشالو بس ومنو ساوناتاتشن مجزات يمنيشال باتو هلت مسراتو نجرشال عندن يوز ومنو هلتن يو افن مجراتن نجرن مكوتاتن فارس بلغوام من دمي سفسفو ساو ساوناتون مجزات يمشيلو بمندن نو كالاتشن አንደበቱን በመቆጠብ ነው አንደበት እሳት ነው ብሎ ያዕቆብ የተናገረው ለዚያ ነው እሳት ካንድ ቦታ ተነስተ ከተማውን ሁሉ እንደምትጣቀጥለው አንደበት ላይ እዚች አፍ ውስጥ እየነደደች መላውን ሀገር ተብሎ የሚጠራው ሰውነታችን ነው ለምሳሌ እዚህ አካባቢ አንድ እሳት ቢቃጠል ዝም ብለን ካየነው መላ ከተማው ጎንደር ሊያቃጥል ይችላል ሰውነታችን እንደ ሀገር ቆጠሩት እንደ ሀገር ከቆጠር ነው አንድ ቦታ ይጫርናት ሰዓት መላ ሀገር እንደምትጣቀጥለው አፋችን ውስጥ የምትነደው አንደበታችን መላ ሰውነታችን በሙሉ ታነደዋለሽ ባጥያት ማለት መብልም እንደሱ ነው ማለት ስለዚህ መብል ስንቀንስ ስጋ ለነፍስ መገዛት ይችላል ራስን የመግዛት እግዚአብሔርን የማምለክ ምንጩ ጾም ነው ማለት ራስን የመግዛትና እግዚአብሔርን የማምለክ ምንጩ ጾመኛ ሰው በእውነቱ ከዝሙት መቆጠብ ይችላል ከስድብ መቆጠብ ይችላል ከመግደል መቆጠብ ይችላል ከመደንፋት ከኩራት ከትፊት ከማን አለብኝነት እኔ እበልጣለሁ ከማለት ከዚህ ሁሉ የሚሰበስበን ጾም ነው ስለዚህ ጾም የዚህ ሁሉ ምልክት ነው ማለት አላችሁ ነው የላችሁ እግዚአብሔር ከሁላችን ጋር ይሁን ሌላው ጾም የፍቅር ምልክት ነው ጾም የፍቅር ምልክት ነው እንዴት ነው ጾም የፍቅር ምልክት የሚሆነው አሁንም መጀመሪያ አሁንም ወስዳችሁ ወደ አዳምና ወደ ሔዋን ነው ወስዳችሁ እግዚአብሔር አዳምን መጀመሪያ ፈጥሮ ከዚህ እንጨት እንዳትበላ ያለው ለምንድን ነው እግዚአብሔር እኮ በገነት አዳምን ከከለከለው እጽዋት ለአዳም የፈቀደው እጽዋት ይበዛል ነው በመጽሐፍ ቅዱስ የተነገረ እግዚአብሔር ለአዳም በጣም ብዙ ሺ እጽዋትን ሰጥቶ አንድ እንጨት ብቻ ከለከለው ለምንድን ነው ተብሎ ሲነገር ያችን እንጨት የማይበላት አዳም እግዚአብሔርን በመውደዱ ምክንያት ነው ያችን እንጨት ሲበላ ግን ከእግዚአብሔር ይልቅ ይችን እንጨት መርጣለው ማለት ነው በመብል ምክንያት ከእግዚአብሔር ጋር ተጣላ ማለት ነው እግዚአብሔርን መናቅ እግዚአብሔርን አለማክበር እግዚአብሔር መጥላት ነው ያችን መብላት ምክንያቱም እኔን ማክበርከን ማውቀው ይችን በለስ ካልበላህ ነው እኔን መውደድከን የማውቀው ይችን በለስ ካልበላህ ነው ብሎ ነው እግዚአብሔር ያችን እንጨት የሰጠው ሲበላ ናከኝ ብሎ አንተንም ንቀሃለው አጋንንት እንዲሳለቁብህ በመንጸፈደይ እንድትወድቅ በግራጋንንት እንድትጠቀጠቅ አረጋለው አንተ እኔን ባንዲት እንጨት እንዳላከበርከኝ አንተም እኔም አንተን ሰማይና ምድርን የምትገዛ የሰማይ አዋፍን የምድር አራዊትን እንድትገዛ የፍጥረት ንጉስ አርጌ ሾሜ ነበር አሁን ግን ንቄ ያጋንንት መሳለቅ ያረጋለሁ አለው እግዚአብሔር ስለዚህ ተመልከቱ ጾም እግዚአብሔርን የማክበር ምልክት ነው ጾም እግዚአብሔርን የመውደድ ምልክት ነው በጾም ጊዜ ግን የጾም ሰዓትን ሽሮ እንጀራ መብላት ማለት ከእግዚአብሔር ይልቅ ይህ እንጀራ ይሻለኛል ማለት ነው። ከእግዚአብሔር ይልቅ ይህ መጠጥ ይሻለኛል ማለት ነው። እግዚአብሔርና መብል ለውድድር ቀርበውልን መብልን መምረጣችን ማለት ነው። ጾምን መሻር ማለት እንደሱ ነው። ስለዚህ የፍቅር ምልክት ነው። እግዚአብሔርን የመውደድ ምልክት ስለሆነ ጾም እንዲያው ነው ተሰጥቷል ማለት ነው። አሁን ባለፈው ነግሬያችኋለሁ ትዝላችሁ እንደሆነ ስለ ንስሐ ስንማር ኃጢአት ምን እንዳመጣስ እንነጋገር ነግሪያቸዋለሁ ያዳም አካል በሞት እንዲፈርስ የተፈረደበት እሱ የእግዚአብሔርን ፍቅር ስላፈረሰ ነው ይያቸዋለሁ አይደለም እንዴ በንስሐ ስንማማር ለነገሩ በዚህ ዘመን አይደል ያልሰማው የሄደ የሰማው እየመጣ ነው መሰል ትምርቱ አይደል ባለፈው የነበረው ሰው የለም ይመስለኛል አብዛኛው ትኖሩም እንደሆነ አላውቅም ብዙ ሰው ግን አዲስ ፊት ነው የሚታየኝ ማለት ነው ጥሩ ነው እናንተንም ያጽናችሁ እነሱንም ደግሞ ሌላ ቤተክርስቲያን ሄደው ይሆናል ሊሳለሙ ባሉበት ያጽናቸው አሜን በሉ እንጂ አዎ ስለዚህ ተመልከቱ ያዳም አካል የፈረሰው እሱ የእግዚአብሔርን ፍቅር ሲያፈርስ ነው የእግዚአብሔርን ፍቅር አፍርሶ አንዲት እንጨት ሲበላ እግዚአብሔር ደግሞ እንግዲያማ አንተ የኔን ፍቅር ካፈረስክ
እኔም ያንተን አካል በሞት አፈርሰዋለሁ እና አፈረሰው መሬት ነበርክ እንደ መሬት ፈረሰ አለው አፈረሰው ማለት ነው ስለዚህ አዳም እንዲሞት የተደረገው በምን ምክንያት ነው ካላችሁ ጾምን በመሻር ነው የእግዚአብሔርን ፍቅር በማፈረስ ነው የእግዚአብሔርን ፍቅር ሲያፈርስ የሱ አካል በሞት ፈረሰ አዳም የእግዚአብሔርን ፍቅር በምን አፈረሰ ስትሉ በጾም ጾምን በመሻር ነው ዛሬ ሰዎች ሁሉ የሚቀሰፉበት ምክንያት ጾም ስለፈረሰ ነው የእግዚአብሔርን ፍቅር ስላፈረሰ ነው የእግዚአብሔር ፍቅር ከሚፈርስባቸው መንገዶች አንዱ ጾምን መሻር ነው መጾም ደግሞ እግዚአብሔርን የመውደድ ምልክት ነው ለዚህ ነው መድኃኒዓለም ሥራ ሲጀምር በጾም የጀመረበት ምክንያት አዳም ሲሞት በመብል ምክንያት ሞት እንደጀመረ መድኃኒዓለም የህይወት ትምርትን ከመጀመሩ በፊት በጾም ጀመረ ማለት በመብል ምክንያት የተጀመረውን ሞት በጾም ማፍረስ ለመጀመር ክርስቶስ ምን አደረገ በጾም ሥራውን ጀመረ ማለት ስለዚህ ጾምን ጾሞ የጀመረበት ምክንያት አዳም በመብል ምክንያት ያመጣውን ሞት ለማፍረስ ነው ለምሳሌ ጌታችን የጾመ ስንት ቀን ነው 40 ቀን ነው 40ን ተመልከቱ ስታካፍሉት ለአምስት ስታካፍሉት ምን ይደርሳል 8 8 አራት የሥጋ ጠባ ያለን አምስት የነፍስ 8 8ቱን ቀን ለመካስ ነው አንድ 8ቱን ቀን ለሳት ጠባይ 8ቱን ቀን ለውሃ ጠባይ 8ቱን ቀን ለነፋስ ጠባይ 8ቱን ቀን ለመሬት ጠባይ 8ቱን ቀን ለነፍስ ጠባይ 8 8 ቀን ካሰና ያንን ተስገብግበን በልተን በመጎምጀት ያመጣነውን ሞት አፈረሰልን ማለት እንደገና ደግሞ ይተረጉሙታል አባቶቻችን 10 10 ለአራቱ ባህሪያት 10 10 10 ፍጹም ነው 10 ፍጹም ነው 40 ቀን የጾመው 10 10ዋን ቀን ካሳ ለማድረግ ነው ስለዚህ ክርስቶስ ለኛ ካሰልን ክርስቶስ የኛ ቤዛችን ነው ምን ነው አንዱ የካሰልን በመብል ያመጣነውን እዳ በጾም ስለካሰልን የድነት መጀመሪያው ጾም ነው ማለት ነው የድነት መጀመሪያው ጾም ነው መብል በመብል ሞት በመብል ተጀምሯል ድህነት በጾም ተጀምሯል ማለት ሞት የተጀመረው በሆድ ነው ህይወት የተጀመረው በጾም ነው ይሄንን ለማድረግ ነው እንዲያውም ጌታ እንዲህ ብሏል እኮ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ተመልከቱ እስመ በጊዜ የተበሉ እምኔሁ ይላል ተመልከቱ አሚሃ ሞተ ተመውቱ ከዚህ እንጨት በበላችሁ ቀን ትሞታላችሁ ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ ከዚህ እንጨት በበላችሁ ቀን ትሞታላችሁ ሰው ሞትን የሚጠራው ጾም ማፍረስ የጀመረለት ነው የጾምን ህግ ሲያፈርስ የጾምን ሰዓት ሲያፈርስ ሰው በጾም የተከለከለውን መብላት ሲጀምር ሞትን እባክህን ዛሬ መጥተህ ከኔ ቤት ደር ብሎ ሞትን እየጠራው ነው ሰው ሞትን መጥራት የሚጀምረው ጾም በማፍረስ ነው ስለዚህ በበላችሁ ቀን ትሞታላችሁ እስቲ ሁላችሁ ምእመናን ይህን ቃል ተናገሩት በበላችሁ ቀን በሉ ምን ትላላችሁ ነው ያለው ትሞታላችሁ ሰው መሞት የሚጀምረው መብላት ሲጀምር ያለ ሰዓት መብላት ሲጀምር መሞት እየጀመረ ነው አርብ ረቡዕን ቀንሷት ቀንሷት በሰባት ሰዓት ብሉ በአምስት ሰዓት ብሉ ሲያሰኛችሁ ሞት እየጀመርኩ ነው ማለት አለባችሁ ያለ ጊዜያችሁ መብላት ስትጀምሩ ሞት እየጀማመረኝ ነው ማለት አለባችሁ ህይወት የሚጀመረው በመብል ነው የሚያስደንቃችሁ ሞት የህይወት መንገድ ሲሆን ጾም የህይወት መንገድ ሲሆን ጾም ደግሞ የሞት ጎዳና ነው አዳም በለስን ባይበላ በሻመቱ የት ይገባ ነበር እጸ ህይወት የምትባልን ዛፍ ይበላ ነበር እጸ ህይወትን የምትባልበት ዛፍ ምን ያረጋል ይበላል በልቶ ለዘላለም ይኖራል ማለት በለስን አለመብላት ጾም ነው አዳም በጾም ወደ ዘላለም ህይወት ይሸጋገር ነበር አዳም በመብል ወደ ዘላለም ሞት ወረደ ማለት ጾም ነው ወደ ዘላለም ህይወት የሚወስደው አሁን ተመልከቱ አዳም በለስን ባለመብላት ነበር ወደ እጸ ህይወት የሚሸጋገረው አሁን መድኃኒዓለም ደግሞ ምን አደረገ ሞትን የህይወት መንገድ ሲያደርገው ከመቁረባቹ አስቀድሞ 18 ሰዓት ጾሙ አለ ምክንያቱም እሱ እጸ ህይወት ስለሆነ ማለት እሱ እጸ ህይወት ነው ምን አለኔ አነ ውእቱ ህብስተ ህይወት እኔ የህይወት እንጀራ ነኝ አለ የህይወት እንጀራ ስለሆነ አዳም ወደ እጸ ህይወት መድረስ የሚችለው በለስን ባለመብላት በጾም ነበር አሁን እውነተኛው እጸ ህይወት ክርስቶስ መጣና ወደ እሱ ስጋና ደም ከመድረሳችን አስቀድሞ 18 ሰዓት እንድንጾም አደረገ ማለት ጾም የህይወት ጎዳና ነው ህይወት ማን ነው ክርስቶስ ነው ህይወት ክርስቶስ ስለሆነ ወደ ህይወት መድረስ የሚቻለው ምን አደረገው በጾም አደረገው ማለት የሚጾሙ ሰዎች ወደ ህይወት ይደርሳሉ ከሞት ይነጠቃሉ እንደምታስታውሱት ማን ነው ነብዩ ኤልያስ ከሞት የተሰወረው በምን ይመስላችኋል በጾም ነው
ከኤልሳቤት ከኤልዛቤል ተጣልቶ ሲሄድ በረሃ ላይ ተቀምጦ ተስፋ ቆርጦ አይደለም ባካት ባክን ዳባቶች ግደለኝ ዲ ከኤልዛቤል ጋር ተጨቃጭቄ ብሎ ደክሞት ከዛፍ ስር ተቀምጧል ከደደው ስር ተቀምጦ ሳለ መልአኩ መጥቶ ውሃ በመንቀል ተመልከቱ እንጀራ በመሶብ ህብስት በመሶብ አምጥቶ ኤልያስ ኤልያስ ብላ አብሎ ቀስቅሶ ቀናሲል መሶብ ወርቅ አየ ከዚያ በላና ደክሞት ስለነበረ ትንሽተኛ ኤልያስ ተነስና ብላ ብሎ መልሶ ቀሰቀሰው ሁለተኛ በላ ሶስተኛ ኤልያስ ተነስና ብላለው ተንስ ወብላ እስመሩቅ ፍንወተከ የምትሄድበት ሀገር ሩቅ ስለሆነ በደንብ አርገህ ብላ አለው ሩቅ ሀገር ልትሄድ ስለሆነ ሩቅ ሀገር የሚሄድ ሰው በደንብ ይበላልና ጨምረህ ብላለው በላ ወሆረ ወበምዱ ወባይለ ውእቱ እግል ሆረ ኤልያስ አርባ ማልተ ወአርባ ሌሊተ ይላል ኤልያስ አንድ ቀን በበላው አርባ ቀን ጾመ ይላል አርባ ቀን ከጾመ በኋላ በአርባኛው ቀን እግዚአብሔር ማንን ኤልያስን በእሳት ሰረገላ ነጠቀው ነጠቀና ወዴት ወሰደው ወደ ብሔረ ሕያዋን ሄደ ማለት ነው ስለዚህ ኤልያስ እስከ ዛሬ ድረስ ሞትን ሳይቀምስ አለ ማለት ነው ጾም የሕይወት ጎዳና ነው የሚባለው በምድር ከመሰከሩልን መካከል አንዱ ኤልያስ ነው አርባ ቀን ጾሞ ከሞት ተሰወረ ማለት ጾም ከሞት ይሰውራል ወደ ሕይወት ያደርሳል ማለት ስለዚህ ያለ ጊዜም መሞትን የሚያረቀው እድሜን እንዳይቀነስ የሚያረቀው እግዚአብሔር ከአዳም በኋላ እድሜን ነው የቀነሰ አንዱ አዳም ሺህ ዓመት ኖሮ ነበር መንግሥተ ሰማያት የሚገባው ኃጢአት ሲሰራ 930 ዓመት ብቻ ኖሮ ሞተ 70 ዓመት ተረፈች ያችን የተረፈችውን እድሜ እግዚአብሔር ለአዳም ልጅ ሰጣቸው ከዚህ የተነሳ የሰው እድሜው ቢበዛ 70 ወይም 80 ሆነ ከወፈርፋዶን ሰምላ ጻማ ወህማም ከዚያ የተረፈው ግን የድካም ዘመን ተብሏል 120 140 ቢኖር ሰው የጻማ የድካም የመሰልቸት ጊዜ ተብሎ ተነግሯል ማለት ነው ስለዚህ እግዚአብሔር እድሜን አሳጠሯል እድሜን ከአዳም በኋላ ከተነሱን ጸጋዎች አንዱ የእድሜ በረከት ነው እያጠረ ከዚህ በኋላ ከአዳም እያጠረ መጣ መጨረሻ ላይ ደግሞ ሰዎች ኃጢአት ሲጨምሩ እያጠረ 120 ዘመን በያዕቆብ ጊዜ ሆነ ከዚያ በኋላ ግን ረጅም ጊዜ ኖረ ሰው የለም እያጠረ መጣ ሰዎች ኃጢአት እየጨመሩ ሲመጡ እድሜ በምድር ላይ እያጠረ መጣ ልክ ተመልከቱ እግዚአብሔር በኃጢአት እድሜን እንዳሳጠረ እግዚአብሔር በጾም እድሜን እንደሚያስረዝም በኤልያስ አየ በሄኖክ አየ ሄኖክ ባለ ትዳር ነው በልቶ ጠጥቶ ነበር የሚኖር ስለዚህ ምን አረገ ሄኖክ አይ ምን ዲያለ እግዚአብሔርን ማገልገል ከሴት ርቆ ንጽ ጠብቆ ከመብል ከመጠጥ ተለይቶ ነው ብሎ ጾመ በገነት ጓሮ ወድቆ ጾመ ሄኖክ ከዚያ በኋላ እግዚአብሔር ሰወረው ይተረክበ ሄኖክ ይላል ሄኖክ አልተገኘም ይላል ቅዱስ ጳውሎስ ዕብራውያን 11 ላይ እስመ ከበቶ እግዚአብሔር ሰውሮታልና ሄኖክ ዛሬም በሕይወት አለ ሞትን ሳይቀምስ ማለት እድሜውን አስረዝሞ ያለ ድካም በሚኖርበት በብሔረ ሕያዋን መኖር የጀመረው ሄኖክ ከሞት የተሰወረው ወደ ሕያዋን ሀገር የተነጠቀው በጾም ነው ኤልያስን ከሞት የሰወረው ጾም ነው ከምታሳድደው ንግሥ ከኤልዛቤል እጅ የነጠቀው ጾም ነው ጾም ከጠላት እጅ ያድናል ከሞት ይሰውራል ወደ ሕይወት ጎዳና ያደርሳል ወደ ህብስተ ሕይወት ኢየሱስ ክርስቶስ ወደ ዕፀ ሕይወት ኢየሱስ ክርስቶስ የሚያደርሰው ጾም ነው ወደ መንግሥተ ሰማያት የሚያደርሰው ጾም ነው ስለዚህ ጾም እግዚአብሔርን የመውደድ ምልክት ነው የሕይወትም ምልክት ነው አላችሁ የላችሁም እግዚአብሔር ከሁላችን ጋር ይሁን ጾም በጾም እግዚአብሔር መውደዳችን እንገልጣለን በጾም እግዚአብሔር እናገለግላለን በጾም ከመቅሰፍት እንድናለን በጾም ከጠላት እጅ እንድናለን በጾም በሽታ ይርቅልናል በጾም በጎ ህሊና ይሰጠናል በጾም የትኛውም ሀገር ሰላም ይሆናል የሀገር ሰላም ይመጣል በጾም የኃጢአት ይቅርታ እናገኛለን በጾም የተገፈፈ ጸጋ ይመለሳል እነዚህ ሁሉ ጸጋዎች እናገኘው በጾም አማካኝነት ነው ለዛሬ ይበቃናል ወስብሐት ለእግዚአብሔር